እኔ በመዘመር አምናለሁ። ካለን የሰዓትበት አንጻር በፕሮግራም መመራት ጥሩ ነው። ካለን የሰዓትበት አንጻር ግን በመንፈስ ቅዱስ መመራት ጥሩ ነው። አሜን አትሉም ወይ? አሜን። ሰዓቱ የመንፈስ ቅዱስ ስለሆነ አመራሩም የሱ ቢሆን የተሻለ ነው። አሜን ነው። አንዳንዴ ዘምረን ብቻ ብንለያይ ፕሮግራሙን በመፍጹም ልንገመገምበት የምንችልበት አግባብ የለም። ምክንያቱም እንዲዘመር ከሆነ መንፈስ ቅዱስ የፈለገው ዘምረን መውጣታችን ድል ነው። ምክንያቱም መጽሐፍ ቅዱስ ውስጥ ዝማሬ ድል የሆነበት ጊዜ ነበረ። በሁለተኛ ዜና ምዕራፍ 20 ላይ ይህን ታሪክ ሄዳችሁ ታገኛላችሁ። ዮሳፍጥ የሚባል ንጉስ በለነበረበት ጦርነት ያሰናዳው ኳየር ነው፣ ዝማሬ ነው። ቸር ነውና ምሕረቱም ለዘላለም ነውና የሚሉ ጌጠኛ ልብስ የለበሱ ኳየሮችን ነው በጦርነቱ መጀመሪያ ረድፍ ላይ አቆመ የሚለው መጽሐፍ ሲናገር ዝማሬውን በጀመሩ ጊዜ ይላል። እና እየተዘመረ ድል አለ ወይ ካላችሁ፣ አዎ። ሳትገስጹ አንዳንዴ ዘምራችሁ ድል ታረጋላችሁ። አየ፣ ድል ለማግኘት መገሰጽ ብቻ አማራጭ አይደለም። ጥሩ ነው መገሰጽ፣ መቃወም ጥሩ ነው። እኛ አበሾችም ስለሆነን ደግሞ ወኔው ውስጣችን አለ። ግን ደግሞ አንዳንድ እንደ አማኝ በመንፈስ ቅዱስ ምሪት የሆኑ የድል ስልቶችን ግን መለማመድ አለባችሁ። እግዚአብሔር ዘምሩበት ካለ መቃወም አይደለም አማራጩ፣ መዘመር ነው። አሜን በል አንተ። ወይ ኢየሱስ ጌታ ነው። እየዘመራችሁ አንዳንዴ ድል ይሆናል። እየዘመራችሁ አንዳንዴ ፈውስ ይሆናል። እየዘመራቸው አንዳንዴ ነገሮችን እግዚአብሔር ራሱ ያስተካክላቸዋል። እስቲ አሜን በሉ። በሐዋርያ ሥራ ምዕራፍ 16 ላይ ጳውሎስና ሲላስ በሌሊት ነው የሚለው እጃቸውም እግራቸውም ታስረው እስር ቤት በማለዳ ሞት እየጠበቁ። ይህ ሁኔታ እኔና እናንተን ገጥሞን ቢሆን ኖሮ እንዴት አድርገን እየተቃወምን በዚህ ንጉሥ ላይ የሚሰራ በወታደሮቹ ላይ የሚሰራ በፍርድ ቤት የሚሰራ እያለን ረጅም ሰዓት ነበር የተቃውሞ ጸሎት የምናደርገው። ጳውሎስና ሲላስ ግን ጸለዩ አይልም። ሐዋርያ ሥራ ምዕራፍ 16 ላይ በሌሊት እግዚአብሔርን በዜማ ያመሰግኑ ጀመረ ይላል። እየዘመሩ እያለ መጽሐፍ እንደሚል የሁለቱ የዘማሪዎቹ እስራት ብቻ አይደለም፣ አብረው የታሰሩ እነኛ ታሳሪዎች ሁሉ እስራታቸው ተፈታ። አንዳንዴ ዝማሬ የአንድ ሰው ነገር አይደለም የሚፈታው፣ የአካባቢውን ነገር ይፈታዋል። ግድ የላችሁም፣ እመኑኝ። ዛሬ እየዘመርን የዚህ አካባቢ ነገር እግዚአብሔር አስለቅቆታል። አረ አሜን። በሐዋርያ ሥራ ምዕራፍ 12 እና በሐዋርያ ሥራ ምዕራፍ 16 መካከል አራት ምዕራፍ ነው ያለው። 12 ላይ እነ ማርቆስ ቤት ጸሎት ይደረግ ነበር ይላል። ያውም አጥብቆ ለማን? ለአንድ ጴጥሮስ። ምክንያቱም አንደኛው ሐዋርያ ሞቷል፣ በነጋታው ጴጥሮስ ሊገደል ነው። በእነ ማርቆስ ቤት ውስጥ ባለች ቤተ ክርስቲያን ከባድ ጸሎት ስለ ጴጥሮስ ይደረግ ነበር። እግዚአብሔር ለጸሎታቸው መልስ ሲያመጣ መልአክ ወደ ጴጥሮስ ላከ። ጴጥሮስንም አስፈትቶ ወደ እነ ማርቆስ ቤት አመጣው። ጥሩ ነው ጸሎት ሰው ፈቷል። የሐዋርያ ሥራ ምዕራፍ 12 ላይ በእነ ማርቆስ ቤት ውስጥ ቤተ ክርስቲያን ስትጸልይ አንድ ያስፈታ ጸሎት፣ በሐዋርያ ሥራ ምዕራፍ 16 ላይ ሁለት ሰዎች ሲዘምሩ እዛ እስር ቤት ያሉ ሰዎች እስራታቸው በሙሉ ተፈታ። ዝማሬ ዛት ማች ፓወርፉል። ዘምርበት፣ ሲበላሽ ዘምርበት፣ ሲጨልም ዘምርበት፣ ግራ ሲገባ ዘምርበት፣ ማውራት ስትሳይ ሲያቅት ጂፓስን ክፈትና ምንም አትበል ዘምርበት። እግዚአብሔር ስላንተ ይነሳላ። ታና ኮራ ታና ማሳ ዘምርበት፣ ዘምርበት፣ አመስግንበት፣ ዘምሪበት። ሎተሪ ደርሷት ነው ወይ እስኪባል ድረስ ዘምሪበት። የጠየቀችው ነገር መጣንዴ እስከሚባል ሰው ሁሉ እስከሚገረም ድረስ ጂፓስሽን ክፈችና በሰማሽበት መርዶ ቀን ዘምሪበት፣ እልል በይበት፣ ጨፍሪበት። እግዚአብሔር ስላንቺ ይነሳ። አረ አሜን። አዎ ይነሳል። ሰማይ ምን አለ ካላችሁ መጽሐፍ ቅዱስ እንደገለጠልን ሰማይ ብዙ ያለው ምን እንደሆነ ታውቃላችሁ? መዘመር ነው። እኔ መጽሐፍ ቅዱስ ላይ የቃል ጊዜ አላየሁም። ሁሌ ግን ሃሌሉያ የሚሉ ቅዱስ ቅዱስ የሚሉ ያውም ደግሞ ወድቀው የሚዘምሩ እንዴት እንደሆነ አላውቅም። ወድቀው ዘመሩ ይላል። ወድቀው ብችላና ወድቅ አያረን ዝማሬ የሚጥረውን ሰው ችግር አይጥለው። ለዝማሬ ቀድሞ የወደቀ ለችግር አይወድቅም። አይ ለዝማሬ ካልወደክ ነው ለችግር የምትወድቀው። አይ ችግር ከሚጥልህ ምስጋና አይጣልህ። ያን ጊዜ ለእግዚአብሔር ያመጣኸው ክብር፣ ለእግዚአብሔር ያመጣኸው ምስጋና፣ አስቀድመ ያቀረብከው መስዋዕት ስለ አንተ እግዚአብሔር ይነሳል። አሜን ነው። ስለዚህ መዘመር ጥሩ ነው፣ አበረታታለሁ። እኔ በሚቀጥለው ዘመን ያየኋት ቤተ ክርስቲያን ከእኛ ቤተ ክርስቲያን አንጻር ነው የምላችሁ፣ ከዩኒቨርሳል ቤተ ክርስቲያን ሳይሆን ከዚች አጥቢያ ቤተ ክርስቲያን አንጻር ብዙ አምልኮ ነው ያየሁት። በቃ የፈውስ ፕሮግራም በአምልኮ ምንም አንድ ሰው ቆሞ የፈውስ ትወና የሚተውንበት ምንም ምክንያት የለም። የሚፈውሰው ሰው አይደለም፣ የሚፈውሰው ጌታ ነው። እሱም ፕሬዝ እናደርጋለን። እዛ ጋር ሰው ከዊልቸር ላይ ይነሳል። እሱም ፕሬዝ እናደርጋለን። እዛ ጋር ክራንች ይጥላል። እሱም ፕሬዝ እናደርጋለን። ቋጠሮች ይፈታሉ።
እሱን ፕሬዝ እናረጋለን እንቆቅልሾች ሁሉ ይመለሳሉ። እሱን ፕሬዝ እናረጋለን ሃሌሉያ አጋንንቶች ይመታሉ። በሚቀጥለው ዘመን ጌታ ምስክሬ የሚሆነው እንደዚህ ነው። ብዙ የዝማሬ ሰዓት ይሆን እና አንዳንድ ሰው የዝማሬን ፕሮግራም ማሸጋገሪያ ነው የሚያደርገው የቃል ጊዜ እስኪ ጀመር ድረስ ነው ዋና ነው የፕሮግራሞች ሁሉ ዋና የዝማሬ ጊዜ ነው። እግዚአብሔር የተመሰገነ ይሁን። የጌታ ጸጋ ይብዛላችሁ ውድ የዩቲዩብ ቻናላችን ቤተሰቦች። ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ። ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ። በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ አጋጣሚ ጥሪ እናቀርባለሁ። እግዚአብሔር ይባርካችሁ ጸጋ ይብዛላችሁ።